የኢትዮጵያ መንግስት ከሰኔ 15ቱ ግድያ ጋር በተያያዘ ያሰራቸውን ዜጎች በሚመለከት በፍትህ ስርዓቱ የሚታየው የመብት ጥሰት ስርዓቱ የራሱን ህገ መንግስት እንኳን የማያከብር ስለመሆኑ ማሳያ ነው ሲሉ የህግ ባለሙያዎች ተናገሩ። የዶክተር አብይ አስተዳደር ከሰኔ 15 የአመራሮች ግድያ ጋር በተያያዘ ጠርጥሬያቸዋለሁ ያላቸውን በባህር ዳርና አዲስ አበባ እንዲሁም በሌሎች አካባቢዎች በጅምላ ቢያስርም አብዛኛዎቹ ክስ ሳይመሰረትባቸው አሊያም ነጻ ናቸው ተብለው ሳይወጡ እየተግሏሉ ይገኛሉ። ከዚህ ውስጥም የአቃቤ ህግ ተደጋጋሚ ምርመራ ጊዜ ቀጠሮ መጠየቁ ዜጎችን ለእንግልት እየዳረገ ነው። ዶክተር ፍጹም አለሙ ነዋሪነታቸው በአሜሪካ ያደረጉ የህግ ባለሙያ ናቸው። ይህ የዜጎችን በቀጠሮና መረጃ ምርመራ ሰበብ ማንገላታት ከወንጀለኛ መቅጫ ህጉ የመነጨ የአምባገነኖች መለያ ነው ይላሉ። የኢትዮጵያ የወንጀለኛ መቅጫ ስነስርዓት ህግ የአንድ ወንጀለኛ ፍርድ ቤት በወንጀል የተጠረጠረ ሰው ፍርድ ቤት ከቀረበ በኋላ ለስንት ጊዜ መመላለስ አለበት ወይም ዳኛው ከስንት ጊዜ ቀጠሮ በኋላ ነው በቃ የሚለው ማቆም ያለበትን ስልጣን አይገድብም ማለት ነው። ማለት ምንድነው? የወንጀለኛ መቅጫው በቃ ዝም ብሎ ክፍት ነው፣ ኦፕን የወንጀለኛ መቅጫ ስነ ስርዓት ህጉ። ይሄ በኃይለስላሴ ጊዜም የነበረ በደርግም ጊዜ የነበረ ነው። አሁን ይሄንን በወያኔም ጊዜ ይሄንን እየተጠቀሙ ዝም ብሎ በቀጠሮ እያሉ መቅጠር፣ ሰውን ማንገላታት የተለመደ ተግባር በተለይ ባለፉት 27 ዓመታት ማለት ነው። ይሄንን ደፍሮ ይሄ ነገር ገደብ መኖር አለበት፣ ሊሚት መኖር አለበት ብሎ የተናገረ ዳኛ እስካሁንም የለም። ዶክተር አብይ ጠቅላይ ሚኒስትር ሲሆን ይሄንን ነገር በተመለከተ ተጠይቆ ብዙ አስተያየቶችም ብዙ ሎየሮች ይህን ነገር አንስተው እናሻሽለዋለን፣ ይሄንን አንድ ምትል የሆነ ገደብ የሌለው የቀጠሮ ማራዘሙን ነገር እንገድበዋለን እናሻሽለዋለን ብሎ ቃል ገብቶ ነበር። ግን አሁን ሲታይ ለሱም ስለጠቀመው ለሱም ሪጅም ይሄ ስለጠቀመ በፊት ብዙ ሳይንገላታበት የነበረውን የወንጀለኛ መቅጫ ስነ ስርዓትን አሁንም እንዳለ ቀጥሎበታል ማለት ነው። የምርመራ ጊዜን በማራዘም ደንበኛን የሚያመላልስን አቃቤ ገደብ እንዲኖረው በማድረግ በኩልም ዳኞች ችግር አለባቸው። መመላለስ ይብቃ ማለት አለመቻላቸው ተገቢ አለመሆኑን ጠቅሰው ህገ መንግስቱንም የሚጻረር በመሆኑ ዳኞች ሊታገሉት እንደሚገባም አሳስበዋል። ከአንዴ በኋላ ከሁለቴ በኋላ ተመልሰው ፍርድ ቤት መንገላታት የለባቸውም ብሎ ደፍሮ ነው ከዚህ በኋላ እኔ የምርመራ ጊዜ አልፈቅድልህም ብሎ የሚወስን ደፋር ዳኛ የለም። ካድሬ ዳኛ ነው አሁን በብዛት ያለው ማለት ነው። ችግሩ ይሄ ነው። ህግ አስፈጻሚም ይሄን ይፈልገዋል፣ ዳኞቹም ደፍሮ ይሄን ማለት አይችሉም። እና በዚህ ምክንያት ነው ሁሉ እንግልት ያለው ማለት ነው። ስለዚህ ይሄ በጣም በጣም አሳሳቢ ጉዳይ፣ ራሳቸው የጻፉትን ህገ መንግስት ሁሉ የሚጻረር ህግ ነው ማለት ነው እንጂ ይሄ ነገር መሻሻል አለበት ተብሎ ገና ዶክተር አብይ ስልጣን ላይ ሲቀርብ ጀምሮ በእኔ ብቻ ሳይሆን በጣም በብዙ የህግ ባለሙያዎች አንደኛ የተነሳው ነገር ይሄ ነው። ምክንያቱም ይሄ በቀጠሮ ሰውን ማንገላታት ቲፒካል የሆነ ስራ ነበረ፣ በወያኔም ጊዜ የሚደረግ የነበረው ማለት ነው። በወያኔ ጊዜ ግን ይሄ ጠቃሚ የህግ መሳሪያ ነበረ። ዶክተር አብይም ይሄን ጠቃሚ መሆኑ አይቶት ዝም ብሎ ተው እንጂ ይሄንን ሳያውቀው ቀርቶ አይደለም። ይሄ ህግ እስኪሻሻል ድረስ መደረግ ያለበት ምንድን ነው? እነዚህን የሚወክሉ ጠበቆች ሁልጊዜ ይሄንን እያነሱ ኢ ህገ መንግስታዊ ህግ ነው የዜጎችን በነፃ የመከራከር መብት ውጭ ሆነ የመከራከር መብት ከቤተሰቦቻቸው ጋር ተገናኝተው ሰላማዊ ኑሮ እየኖሩ ወንጀልን የመከራከር መብታቸውን ይገድበዋል። እና ይሄን ሁልጊዜ እነዚህን የሚወክሉ ጠበቆች ይሄንን መከራከር ይኖርባቸዋል። ሌላው ደግሞ እንግዲህ ያው የህገ መንግስታዊ ፍርድ ቤት የህገ መንግስት ጉዳዮችን የሚዳኝ ፍርድ ቤት አለመኖሩ ነው እንጂ ይሄ ህግ ራሱ ህገ መንግስቱን ይጻረራል። የህግ ባለሙያው የሰኔ 15ቱ የአመራሮች ግድያን ተከትሎ እየተካሄደ ያለውን ምርመራ በተመለከተም አስተያየት ሰጥተዋል። በመጀመሪያ ደረጃ የባህር ዳሩ ጉዳይ በነፃ እና ገለልተኛ ኮሚሲዮን አልተጣራም። የአማራ ክልላዊ መንግስትም ሆነ የአብይ መንግስት አዲስ አበባ ያለው ገና ከጅምሩ ይህን ነከሌ ነከሌ ያደረጉት ብሎ ከማወጅ መጀመሪያ መደረግ ያለበት አሁንም ሚስኖት ሌ ነፃ እና ገለልተኛ ኮሚሲዮን መቋቋምና ይህን ጉዳይ ማጣራት አለበት። ያ ነፃና ገለልተኛ ኮሚሲዮን በውስጡ ገለልተኛ የሆኑ ሰዎች
ያገር ሽማግሌዎች የሚሆኑ ጠበቆች የሚሆኑ በድሮ በወንጀል ምርመራ በክሪሚናሊስቲክስ የሰለጠኑ ሰዎች ያሉበት የተለያየ የእውቀትና የተለያየ የተሞክሮ ልምድ ያላቸው ሰዎች አባል የሚሆኑበት ነፃና ገለልተኛ ኮሚሲዮን መቋቋም አለበት። ምክንያቱም አሁን እንደምናየው እርስ በርሱ የሚጣረስ ነገር ነው እነዚህ ሰዎች የሚናገሩት። እዛ ነበር የሚሉት ሁሉ ሰዎች ማለት ነው። መንግስት ደግሞ የሚፈልገው ነገር አለ። መንግስት የሚፈልገውን እንዲባል የሚፈልጉ ማለት ያለባቸው ሰዎች አሉ፣ ያንን ይላሉ። በዛ ላይ ያላደረጉ ያላጠፉ ሰዎች እንዳጠፉ፣ ያጠፉ ሰዎች ደግሞ እንዳላጠፉ ተደርጎ የሚቆጠርበት ሁኔታ አለ በሰውም ዘንድ። እና ይህንን ጥርጣሬ ይህንን ደመና ለማጽዳትና ለወደፊቱ አገሪቱም ጋር እንደዚህ አይነት ነገር ተመሳሳይ ነገር እንዳይፈጸም መፍትሄ የሚሆን የነበረው ነፃና ገለልተኛ ኮሚሽን ቢቋቋም። ይሄንን የፌደራል መንግስቱ ካደረገ ግዴታው እሱ ነው ማድረግ አለ። ይሄን የፌደራል መንግስቱ ካላደረገ የአማራ ክልላዊ መንግስት ይሄን ማድረግ አለበት። ይሄ ሁሉንም ቢያንስ ማን ከደሙ ነፃ እንደሆነ ማን በዚህ ውስጥ እንደተሳተፈበት እነማን ይሄን ነገር እንደገፋፉት እንትን ይሰጣል፣ መልስ ይሰጣል። አሜሪካን ሀገር አይናችን እያየን የተፈጸመው 9/11 አይናችን እያየ አውሮፕላን መጥቶ ህንፃዎቹን መታ፣ አውሮፕላን መጥቶ ፔንታጎን ወረደ፣ ሌላ አውሮፕላን ደግሞ ፔንስልቬኒያ ወረደ። አይናችን እያየ ለተደረገው ነገር እኮ ነው የ9/11 ኮሚሲዮን የተቋቋመው። እና ለዚህ የፍትህ ስርዓቱ የህግ የበላይነትን እንኳን እዚህ ጋር ለማስፈጸም ምክንያት የአንድ ነፃ ኮሚሲዮን የሚያወጣው የጥናት ጽሁፍና የመረጃ ነበረ የሚበጀው ያ እነማን ጥፋተኛ እንደሆኑ። አሁን ግን ዝም ብሎ ከሌ ያለበት ከሌ ያለበት ተብሎ በጣም ፍትሃዊ ባልሆነ መንገድ የተጎጂ ወገኖችም አጠፉ የተባሉትም ሰዎች ፍትህ ሳያገኙ የሞቱትም ወንድሞቻችን ደመከልብ ሆነው እንዳይቀሩ እሰጋለሁ ማለት ነው።